ዶሮ መገነጣጠል ካልቻልሽ ቆመሽ መቅረትሽ ነው። በዚህ መንገድ እንደዚህ ዶሮን ግን ጥልጥል አድርጓታል። በሚያረካ መልኩ ይወጣል ማለት ነው። ከሶሻል ሚዲያ የተገኙ የተመረጡ 3 ህይወትን ቀለል የሚያደርጉ ብልሃቶችን በመስኮቴ ማጋራበት መላ ትሬንዲንግ ተጀመረ። ለዛሬ የመጀመሪያ ያደረኩት ዶኒስ ኪችን ይባላል። ከ1.7 ሚሊዮን በላይ ተመልካቾች ያገኘ የሀበሻ ዶሮ አገነጣጠል ሲሆን ከ114,000 በላይ ላይክም አግኝቷል። በመጀመሪያ የዶሮውን ጭንቅላት ከተቀረው አካሉን ለያየዋለን። ከዛም ላዩ ላይ ያለውን ቆዳ ገፍ እናስወግዳለን። እሱን ከጨረሰን በኋላ ወደ መበለት መጀመሪያ ክንፉን ነው የምንቆርጠው። ክንፉን በቀላሉ እንደዚህ እናለያየዋለን። መገጣጠሚያውን በመፈለግ የታፋው አጥንት እንዲወጣልን ወደኋላ ዶሮን እንስበውና በምታዩት መልኩ እንቆርጠዋለን። ግማሽ ድረስ ከቆረጠን በኋላ ሳብ ስታረጉት እንደምትመለከቱት ይወጣል። እሱን እንደጨረስን ዶሮውን እናዞርና በቁመቱ እናቆመዋለን። እንደምታዩት ክንፉን በዚህ መልኩ መሀል ለመሀል ሰንጠቅ እናደርገዋለን። የሚይዙትን ጅማቶች ከቆረጥን በኋላ እሱንም በምትመለከቱት መንገድ ወደኋላ ስትስቡት ይወጣል። በዛኛውም በኩል እንደዚሁ ነው የምናደርገው። ጅማቱን እንደምትመለከቱት እንበጥስና ሙሉ ለሙሉ ወደኋላ ስንስበው በሚያረካ መልኩ ይወጣል ማለት ነው። ፈረሰኛውን ደግሞ ከጀርባው ለመለያየት እዚህ ጋር የምትመለከቷቸውን 2 አጥንቶች ከፈረሰኛው ጋር የተያዙ ናቸው። በምታዩት መንገድ ትቆርጧቸውና ወደኋላ በምትስቡበት ጊዜ እንደዚህ ይወልቃል። የተቀረውን በቢላ ትቆርጣላችሁ። ፈረሰኛውን ለያያችሁት። ፈረሰኛው ላይም አንዳንድ አጥንቶች ስለሚቀሩ እነሱም በቀላሉ እንደዚህ በእጃችሁ ማውጣት ትችላላችሁ። ፈረሰኛውን ጨርሰን ደግሞ አንገቱን እንደዚህ በምታዩት መንገድ እንለያየዋለን። አንገቱን ከጨረስን በኋላ መቋደሻውን መሀል ለመሀል ሰንጥቀን የምታዩትን ቆዳውን እንልጣለን። ከዛም አከርካሪው ጋር ያለውን 2 አጥንቶች አውጥተን ይህን ይመስላል 12ቱ ብልት ማለት ነው። በዚህ መንገድ እንደዚህ ዶሮን ግን ጥልጥል አድርጓታል። በዚህ መላ ላይ አስተያየታችሁን አስፍሩልኝ። ወደሚቀጥለው መላ ስናልፍ ይህንን ቪዲዮ እናገኛለን። ቤሪስ ኪችን ትባላለች። የሰራችው የአዋዜ ቪዲዮ ከ18,000 በላይ ላይክ አግኝቷል። ይህንን መላ ደግሞ ላሳያችሁ። ሽንኩርትና ዝንጅብሉን አብሬ ከፈጨው በኋላ ሞቅ ባለ ውሃ ነው የበጠበጥኩትኝ። ከዛ አጥልዬ ትንሽ ሎሚና ትንሽ አቼቶን ያደረግኩትኝ። ከዛ በርበሬን የጨመርኩት ለማጣፈጫ ደግሞ እንዲሆን ጨው፣ ኮረሪማና ዘይት አድርጌ ያለው። ከዛ እሱን በደንብ ካቀላቀልኩትኝ በኋላ ማቃጠል ስሜት እንዲሰማው ስለፈለግኩኝ ሚጥሚጣ ጨመርኩኝ። እንደዚህ ካዋሃድኩትኝ በኋላ ቆንጆ ሆኖ ደርሶልኛል። ክዳን ባለው ዕቃ ፍሪጅ ውስጥ አድርገን መጠቀም እንችላለን። ይመቻችሁ። ይህንን መላ ይሞክሩት። ቀላል ፈጣን መላ። ቀጣዩ መላ ደግሞ ዶሮ ወጥን በወይን ያቁላሉ ትለናለች። ቤዚታ ትባላለች። ከ1.3 ሚሊዮን በላይ እይታ አግኝታለች። ከ36,000 በላይ ደግሞ ላይክ። እስኪ ማን ነው እንደኔ ዶሮ ቁሌት ሲያቁላላ በወይን ማቁላላት የሚወደው? እኔ ከውሃ ይልቅ መክረው እና የሚጣፍጥልኝ በወይን ሳቁላላ ነው ማለት ነውና በርበሬ ስታሹ እንደ ሪኮመንዴሽን እኔ ስለሰራልኝ ነው። ምንም አይነት ውሃ ሳታረጉ በወይን ጠብ እያረጋችሁ እስኪያልቅ ድረስ እሽት አድርጉትና በጣም የሚጣፍጥ ዶሮ ነው የሚወጣው። በእኔ ይሁንባችሁ፣ ሞክሩት። መልካም ባለውላችሁ ባይ። ይህንን መላ ይሞክሩታል። ዶሮ ወጧን በወይን ያቁላላሉ። ስለተከታተላችሁኝ ከልብ እያመሰገንኩኝ ይህ መላ ለሌሎች እንዲደርስና የሁላችንም ህይወት ቀለል እንዲል ደግሞ ሼር ማድረጉ እንዳይረሳ።